ماري من يارك شنو أكثر ولا جينا كان ينام كم أكثر بنو من يارك شنو إذا نادنا وكان لجينا نروح برجل أيوة أنت كنا نقولي كسر تام يا أنت كنا نو سر كم بلا شو ما لسنا ما تاكل سو من أنت من هالبران كنا نقول نرد بلاه لا تركه أكو سلازخ برديس إتو يارا رشبه نوديم እናት እና አባቱ የቲም ማለት እናት እና አባቱ ሞተበት አይደል አባቱ ይሞታል አይደል እናት ምን ስለከፋበት ምን ስለከፋበት አረ ከፋበት አይደል ራሱ እርሙ ነው የቲም ማለት ወጥም ሰርታ ያግራፍ ስላ ይሄን ብላ አጣጣ ምን ይጣፈታል ለይቱ ነው አውጣው እኛ ቤት ደሙ ንዝሩ ነው ማብኩ ነው አንይ ማብኩ ነው አባቴ አላያ ለራሳችሁ ነው ለራሳችሁ እኮ ነው ያመጣችሁ ሲመጣ ባላለ ማን ይከባል ማትመጣ አጃንትም ቱነስ ምሳ አረ ቆይ ነው ነው ዲስ ምን ስትናት ይባልሽ የአሜሪካ ሚስት አሜሪካ ሚስትማ ሽቷን ነስነሳ እንትኗን ተቀብታ ራሷን ተሰርታ ይዣማውን ለብሳ በላ ሲመጣ ከዛ እሱ ምጥትትል ወንጩን ሰማ ቦታ ሰጥታ ጠብቋል። የኢትዮጵያ ሴት ደግሞ የእኛ መንደር ሴቶች እዛ ጎርሳ ምጠብቀው አጀ እዛ ጎርሳ እዛ ጨብጣ ጠብቀዋል። ሱሪዋን ታጥቃ ሱሪ ለብስ ያንንም በቦቅሳ ገእታ እናት ምጠብቀው እኛ መንደርሽ ሙቀፋት እድል ተፋጥኝ ቆንጅና አይደለ የኛ መንደር ሲሄድ ደውራና እቺ ብረድስ እየተንጨቀጨቀሽ እሷ ጋር ጠብነን ዘይትም አርጉባ እሷ ጋር ጠብነን ጾታ ያለ ለንቁትኩ መስልሻል እንዴት እንዴት ጾታ ያቆኝ ወንድ ነኝ ምን ነው ቀመሱት እኔን ቀመሱት ዛሬ ፍጡር ያልተሰራላችሁ ለእናንተ ቅጣት ነው ምን ታረጋላችሁ ታገኛለህ ይሄ ያንንም ወስድ አባዬ አባዬ ምንም ኮስ ጾታ ወንድ እኮ አረሰ ያለ ስራ መስልኩ አንተጥያ ዝጥያ የሚባል አለ እዛ ሲያዲያ ፋይታ ገኝ ዛሬ እንዲያን ኩም አረኳችሁ ሽሯችሁን ሰርቼ ፈሳስ ሰርኩላችሁ ማሽ ነው ማሽ ሰርቶ ዘጭ ዘጭ ተብሎ ይሄንን እንትኑን የምግብ ማቅረቢያው ሞልታ ተጠብቀና ለብላችሁ ተጠብቁ ማሽ ነው ኩም ማውጃው ትንሽ ማለት አንቺ ነሽ ማጉታል ማጉታል ፍጡር ደሙ አንዋር አንዋር የምን መተኛ ተለስ ዘይት አንተ ይቺ ሽንኩርት እንዴት እንደዚህ እንዴት ተነካሪ ታገኛታላችሁ እያጣብቁ ባላችሁ ሽንኩርቱን በሉ እንጀግር ከዚህ ሁላ ሲቅርታ ብጠይቁኝ ያንቺ ምን አጥፍተ ትናንትና ፕራንክ አርጋችሁ እንደዛ ስለቀሳችሁኝስ ፕራንክ አረግሽ ፕራንክ ነው ምን ነሽ እኮ ዝሮ ዝሮ ነው ማሽን ተጠራጠረሽው ምሽን ያለ አሁን ይቅርታ በሉ ሁለታችሁ አኗር ይቅርታ በሉ አህለም ብዬ አኗር ይቅርታ ብሎን በላት እኔ አለም አሽራ እንዴ ይቅርታ በሉ ለሰራ ይቅርታ ስንፈና ነው እኔ ደም ያጠፋሁን ነገር ስለለለኝ ይቅርታ አለ አላልክ ተነዘይ ተንጣ እንዴው ላልሰራ ታውን እንጂ ድብን ተወዲ ድብን ነው የኔ ወር ጣባብና አረ ይማን ነው ሶፊ የኛ አንቺ እኮ አማራንና ያማራን ያስተኛ ነው ትልቅ አረ ይታኛ ስለዚህ ማን እንደሚርበው እና ያለ ነው እኔ ሰላጣ በልቼ ምግብ መቀመሰው ሰላጣ ምን ሰምቀሽ አልኩ ስለዚህ
اندي فلقاتشو ما بتاتشو ايش اللي قام براو قام كلكا اتلتكي دو ارك شاف سري ايش دو ارك زنبلا نكو دو اياني اسون تونا زنبلا اني اكو سما ما انت رمضان هون 15 قن هون رمضان والله لازم قرانك اكتم هنا عندي ولتي بتاكتمو ولا هز رمضان وسط لا اله الا الله سيني سلام صرح نبر سيني سلام شكرت انديز نبر ميبال انت كو سرا ايه طول نظر نو عندي عندي بخاريا وعندي يو سراك ففركو ايتبل اكو سراك ففلا راغون يعني لهم ايه عندي زي يسرحوا نوني انجدي بشاو غردفوت بشاو سلقوت اندي فلغاچو ارغاچو سرو اني نكچال ارغم انجدي دي جاتشه ها دي جاتشه اتعرف من دي عايز ما تعرف اتس تشو هذه جيره اتري وتخلي انا استهجز ترس تنسونا سرو እንዴው ተነስተታችሁ እግሬ ላይ ወርቃችሁ ይቅርታ ካልጠየቃችሁኝ በጭራሽ አልሰራላችሁ ይቅርታ ጠይቁ እንዴ አስራምስ ቀሙሉ እንደዚህ ልጅንም ያስለቀስኩኔም እንደዚህ ይሆንኩ ሰርቼ እናንተ ምን ብትሉ ይጥሩ ሊጥ ነው ብላችሁ ቆሌን እንደገፈፋችሁ እኔ እንኳን ሊጥ መጀመሪያ ቆሌን ምስር ቢሆን አሁን አባቴ መጥቶ ተከትፋል አንድ እንትን ከትፈሩ በቃ ይሄን እንዲያንተ ቆንተ ነው የሽሩ ሆነ ዲክዲክ ያበላል ተፈልክ እኔ ሽሩ እኔ ነኝ እየቀመኩ ነው ምን ነው መቀመው አንተ ደግሞ ቻላላችሁ እንዴ ነው የዛሬው ስራ እንዴ ነበር የጠበቃችሁ ዘጥ ያለ ፍጥሩ ስትጠብቁ እንግማ ዛሬ ዘጥ ያለ ፍጥሩ ሹርዋን ዱክሊክ ልታርጋቁት እንግዲህም በዚህ ለነገዲያ በቃ ሹሯችሁ እንደክዴክ እኔ ነኝ እኔ ስለሆንኩ ነው ሹሮ ራሱ የሰራሁላችሁ ራሳችሁ ባመጣችሁ ጣጣ ይሄው ግዲህ አንተ ሽንኩርቱን ከተከተፍኩ ነው ባላል ናሽ አለ በቃ አቆላሉ ሽንኩርታቸውንም አቆላሉ አቆላት ላለች ሳይችልኝ ያውላችሁ ይሄንንም ስሩ ይሄንንም አቆላልታችሁ ስሩ ያውላችሁ ሁሉም ዘይቱም አለላችሁ ሁሉም አለላችሁ ግን ዲካሙን ቅመሷት እንደዚህ ተቃጥዬ እንደዚህ ሁኜ ነው ምን ለዛሬ ብቻ እንዴ ይቅርታ ፍራንክም ቢሆን ይቅርታ ብላችሁ ጉልበቴ ላይ ወርቃችሁ በቃ ይቅርታ ካላችሁ ይበቃኛል ይቅርታ ብሎ ይበቃ ምን ይቅርታ እንትን ታሰራ እሷን የሚያጫውን ነው ያለው ታውት ምንስ ብቻ ሆድ ያለ መሰለኝ መከተው አይዞክ ግርዲፍ ፍራራከ ወላይ እኔ ይሄ ለራሱ ዝም ብዬ ብቻ ነው ተሽለኝ
ግን የኔ እንዲካም አየኸዋ? እንዲኩኝ አዎ ተጣሉ ራስ በራሳቸው እኔ ነበርኩ ዲያ ጠቅልልኝ ያለለ ጎመር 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 ጎድ እናረገ ወላይ ይበስላ ነው ሽም ይበስ እንግስጥጥ ሊል ነው ግን እኔም ባውረጉፋ እንባውን ያለቀሰበት እኮ ምክንያት ነው ያውቃል እንዴ ነው 15 ቀን ነው ሽንኩርቱ ተተገዛ የቆየ ሽንኩርት እኮ ሆኖ ወላው ሸተን አይሱ ተፈለቀውላ ተፈለቀ ግን ግዴታ ተቆራላ ብለው ሸረፍ ሸረፍ አይደል እንዴ ሰደፋ